በጣም ዋው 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 ኤንቢሲ ቲክቶክ ኮንግራቹሌሽን ብለናል። እንኳን ዛሬ ተመረቂዎችን ይዘን እየመጣ ነው ቲክቶከሮቹን። አዎ አንተ ገና ጫታቸው እኔ አንድ ሰርፕራይዝ አለኝ። ኖ ኖ ከሰርፕራይዙ በፊት አንድ ሁለት ነገር መጠይቃቸው ጥያቄዎች። እዚሁ? አዎ እዚሁ። እሺ። አዎ እንዴ ግራጁዌሽን እንዴት ነበር? በጣም አሪፍ ነበር። ዛሬ ግራጁዌሽን ማግስት ነው የመጣችሁት? አዎ። ከየት ነው የተመረቃችሁት? አድማስ። አድማስ ዩኒቨርሲቲ። አዎ በምን? በቢዝነስ ማኔጅመንት። ቢዝነስ ሁለታችሁ? አዎ። ቢዝነስ ማኔጅመንት። ቢዝነስ ከዛስ ማኔጅመንት። ይገርም ነው። አሁን ወደ ሰርፕራይዛችን። የታል? አንተ አጫውታቸው። የታል? መድረኩን ሞክ እንዳረጋችሁ። ጓዳጓዳ። ስጉድጉድ ስጉድጉድ ተመረቂ ነው ያለብኝ። አይ በባዶ ነው የተቀበላችሁ። እዚህ ጋር ምንም ያያያ አይደለም። ወስ ወስ ሳንል መጀመሪያ እንዴ? ዛይን ደስታችን ሳንገልጽ እንዴ ነበር ግራጁዌሽን? ምን ቆንጆ ነበር። አሪፍ ነበር። ብዙ ሰው ተመረቀ። ብዙ ሰው አስመርቀናል። ብዙ እንትናል እንቷት ብዬ ነው እቺ ማዕረግ ነች የማዕረግ አይደለች ማንጫ ሜዳሊያ ነች የሚለው። አይ የዚች የጋውን አልሽ። የጋውን ሰርፕራይዝ አለን። ኤንቢሲ ቲክቶክ ግራጁዌሽን ስላደረጋችሁ በሰርፕራይዝ ሜሪ ጎበዝ ጎበዝ። ዋው ዋው እስቲ ላጥ ላጥ። እንኳን ተመረቃችሁልን። እውነት እናመሰግናለን። ሰው ጎን ለጎን የሆነ ነገር ሜሪ ይሄን ነገር ልጫላቅም እንዴ? ልጫላቅም ጅልና ተመልካቾች ስም ኮንግራቹሌሽን ብለናል። እንኳን ተመረቃችሁልን በድጋሚ። እሱን በማስመልከት የደስታችን መግለጫ ይሆን ዘንድ ሰርፕራይዝ ብላ ሜሪ ሄደ። ስጉድጉድ ያው ባለው አይደለሳ? አዎ። እና ስፔሊንጉን ቼክ አርጉልን። ሁሉም ተሟልቷል። ኮንግራቹሌሽን። ኤስ ረቃለች። አፖስትሮፍ ማለት ምናልባት ሁለት ስለሆነ ይሆናል ያረቀው። የተማረ ሰው ይዘን እንደምን መጣል ነገርሳችሁ። ይሁን ይሁን። ስለዚህ ኬክውን ይቆርስልንና ከዛ ወደ መደበኛው ደሞ ጨዋታችን ቆይታችን ምን ይሆናል? ደሞ ቆይታ እናድርግ ወጋችን። እኔ ወደ ሆቴል መለስ እናድርግ። እሺ እሺ። መልካም ቆይታ ደሞ እየተመኘን ፕሊስ ኬኳ እንደሚሆን አርጋት። እሺ። ከኔ ጋር ጨዋታውን እንቀጥላለን። እሺ ግራጁዌሽን እንዴት ነበር? ደሞ ያምራል አበሻ ቀሚሳቸው አይደል? በጣም አስቀንታውኛ። ጋውናቸው ያው ግራጁዌሽናቸውን አስመልክቶ ይዛችሁ እንድትገኙ ቢዚ እና ምርቃታችሁንም በጋራ እንድናከብር ስለሆነ ደስ ብሎኛል። ግን አበሻ ቀሚሳችሁን ደግሞ በጣም ወደድኩት። እንደዚህ አይነት የግራጁዌሽን ጊዜ ላይ አልተለመደም አይደል? እንደዚህ ባህል ልብስ ለብሶ ስጉድጉድ ስጉድጉድ ማለት። አዎ ያው እኛ ደግሞ መልያችን ሆኖ አበሻ ቀሚሳችን ስለሆነ ዩኒክ ያደርገናል። ማን ይመርጣዋል? ስንት ፈጀች? ብዙ ነች እንዴ ዋጋው? ዋጎ አትንሽ ቀይ አንቺ አልኳት። ወደዳ ጠጣር ትላለች ለበለው። እንዴት ጎርምሷል? ትልቅ ነው ጎርምሷል። ግን በጣም ቆንጆ ነው። በጣም ወድጄዋለሁ። እኔ ሜሪ አልወድሽው? አይ እኔ ቀነቼ ዝም ብያለሁ እኮ። አዎ አይ እንደዚህ ደግሞ ዘፈፍ ማለቱ ደግሞ የሆነ ግሬስ ነገር ሰጥቶታል። ቴንክ ዩ እየበላሁ። አዎ ጣፋጭ ነገር እንዴት ነሽ? ጣፋጭ ነገር ያው ብዙም ሽፍ ይልብኛል። ጣፋጭ በጣም አሪፍ ነን። እውነት በጣም አሪፍ ነን። ለዛም ነው እኮ ተለቅ ያደረኩት። አረደ ግድ ነ። እስቲ ከምን እንጀምር? ከዩኒቨርሲቲ ቆይታቸው እንጀምር። አዎ እስቲ ዛሬ ብዙ ጊዜ ቪዲዮ ከማየት ነበር አይደለም? ግን የግቢ ህይወትን ምን ይመስል ነበረ? ደስ እንደተመረቃችሁንም ቦታውን መቼም የግቢ ነገር አይጠፋችሁም ብዬ አስባለሁ። እና እንዴት ነበረ? ያው ግራጁዌት ያደረግነው መገናኛ ካምፓስ ያለው አድማስ ዩኒቨርሲቲ ነበረ። አንድ ግቢ ነን፣ አንድ ዲፓርትመንት ነን፣ አንድ ክላስ ነን። አንድ ላይም ነው የምንቀመጠው። ሲሄዱም አንድ ላይ ሲለያዩ እንዳላይ እንዳላይ ረሳት እና አሪፍ ነበረ። ከሁለታችሁ ውጭ ሌላ ጓደኛ አላችሁ ወይስ ሁለታችሁ ብቻ ናችሁ? ማለት አሁን ከጓደኛ ጓደኛ ይለያይ የለ ማለት ጓደኛ ይኖርሻል፣ ሚቻል ፍሬንዶች ምናምን አሉን ምናምን ነገር። ግን ይሄ የቅርብ መጥየው
እኛ ነን። እንዴት ነበር የትምህርት ጊዜ? በጣም አሪፍ ነበር። ቆንጆ ነው? አዎ በጣም ቆንጆ ነበር። በጣም አሪፍ ነበር ምናምን ስትል ምን ተዛለኝ? ጎበዝ ተማሪ ነበርች ወይስ እንዴት ነበር? ሚዲየም ነው ወይስ በጣም ጎበዝ ተማሪሽ ነበር? ይሄን በኮንፊደንስ ማውራት ይችላል። ያው አሪፍ ነበር። አሪፍ ተማሪሽ ነው። ጎበዝ ማለት በጣም ያ የመስቀሉ የሜዳሊያው ነገር ይቀመጥ ብላችሁ ነበር? ይቀመጥና አሴ ይቀመጥ ስለ አንዴት ነው አሪፍ ነን ስትል ይሄ በጣም እንደዚህ እንትን ባል ይሄ የራሱ ይሄ እንዴት ነው ክላስ ላይ ስትማር ታቋለ በቃ ስትመጣ ምናምን ነገር ፈተና ላይ ዝም ብለ ያለ መጥከና ያለው ነገር አለ። ግን ያው እኛ በስርዓት ተመረናል እና ሳተር ግን እየበላችሁ ከ ማን ጎበዝ ግን በምን ትምህርት ነው በጣም ጎበዝ? ጄሪ በምንድን ነው እስቲ አሁን በቃ ማረሳው ትምህርት ተጣብቆብኝ ወጣው ምትይ ኮርስ ወይ ካምፓስ አይደለም ለዚህ አኒ ግን ሂስትሪ ትምህርት ደሞ ስለሚለያይ በየጊዜው ክሬዲት ትምህርት ወዳለው ከበፊት ግን ያው ካምፓስ ላይ ተማሩ ሂስትሪ ትምህርት የለው ስለዚህ ኖርማል በቃ ኖርማል ተምር ያለፉት ነው እንጂ አሁን እዚህ ላይ ያሉ ኮርሶች ላይ ካምፓስ ላይ ያሉ ኮርሶች ላይ የተለየ ምናልባት ሳይኮ አይደለ ፈርስት ፍሬሽማን ኮርስ እንዳስተማሩ ነው በነገር ላይ ሊደርሺፕ ኤንድ ቼንጅ ማኔጅመንት በጣም ነበር ወደው ምንድን ሊደርሺፕ ሪስ መስሎኝ ይሄን ቼንጅ ማኔጅመንት ሊደርሺፕ ኤንድ ቼንጅ ማኔጅመንት በጣም በቃ አንዳንዴ ከሌክቸሩም ይሆናል እኔ እንጃ በቃ ደስ ይላል እና ሊደርሺፕ ላይ ያለው ምን ወደው ነገር ስላለ የኛም ነገር ስላለ እሱ ደግሞ በትምህርት ቤዝድ ሲሆን በቃ ዋው ቆንጆ ነበር አላህ በጣም አሪፍ እየበሉ ግን አንድ ቪዲዮ እንመልከትና ብሉ ቪዲዮውን እስቲ ኬክ ብሉ አይባልም አይደል ኬክ ተመገብ ብሉ አትብሉ እንደማለት ይቆጠራል በነገራችን ላይ እንዴ ኮርስ ምን ቪዲዮ ይመጫቸው አሪ ይመጫቸው እውነት በጣም ሲትዩዋ አንደኛ አስብ ጥያቄ ምልክት መስሏል ደፍቶ ኃይላል በዚህ ምጅ ኃይላል ለርታታለ ኃይላል ብለው ነው ገብ በዚህ ድም ያስበሽው አራ በጣም እንዴት አያችሁት ይሄን ቪዲዮ ተስፋ አለ ተስፋ ከመረቃቱ ጋር ምን አገናኘው ምን ነገር አልመጣም እንዴ አሁን እኮ ያንደን ነገር ከዛ ጋር ነው የሚገናኘው ምን ነገር ስለባድራሱ ቤቲና ምድሜ መስራት ይቻላል የሚል ነገር ዛሬም ተነስተው ምናምን እንዴ አዎ እኔ ግን ራሳቸውን አፕዴት ማረጋቸው ነው ቆዳቸው ነው እስቲ የለም ሽብሽብ ብሏል ምናምን አይ ይሄ ምን አንዳንድ ጊዜ እንግዲህ አርጅተዋልና ግን የሰሩት የልጁ ቁርጥ አሁን ላይ የሚሰሩት የፋሽን አይነት የወንዶች ቁርጥ ነውና ይሄን ደሞ ለማድረግ ራስን አፕዴት ማረግ ያስፈልጋልና ማበጠራቸው እዚህ ጸጉራቸው ላይ ጣል ነው ያለው ይገርማችሁ ነገር ስለ ጸጉር ቁርጥ ስለ ወንዶች ጸጉር ቁርጥ አንዱ ምን ማረግ ታቂያሽ ኬ ዶት አለው w ብሎ አሰርቶ መጣ ከዛ ያው ስሙ መሆኑ ነው ሰማንቴክ ስሙ መሆኑ ስሙ ነው አለ ከዛ አንዱ ምን ቢሎ ጥሩ ለውቀት ያልታደለውን ጭንቅላት እኔ ሴል ደፈረ ከአለ አይደለም ፋዘራውን ይላል አስሮ ነበር መግረፍና ያየው ነገር ሲሄድና በቃ እሱ ለምደቱም ሲሳያቸው አሁን እነዚህን አስሮ ነበር ግርፍ ነው ሴቶቹ እንኳን እንደምንም ጀምረው ነበር እንደዚህ ሙልጭ አረጉትና ከዛ ይሆነች ከኋላ መቆረጥ ግን እየበላክ እየበላችሁ እኔ ኬኩንም እየበላችሁ ሁለተኛውን ቪዲዮ ነው ከዛ በኋላ ሁለተኛውን ቪዲዮ ከማይታችን በፊት ለነሱ ጥያቄ ማቅረብ ፈልገው እሺ ተመረቀዋል ሶ ከዚህ በኋላ ተቀጥሮ ይመስራት ፍላጎት አላችሁ ወይ ወይ ደሞ ስትማሩ ምን ይሆን ምን አሁን ቲክቶከር ናችሁ ወርግጥ ምናልባት እሱ እንደስራ ለትይዙት ይችላል ይሆናል እሱን ከእናንተን ሰማዋለን ግን ምን ይሆን ፍላጎት ነበራችሁ አንዳንድ ጊዜ ሳንፈልግ የሆነ ዲፓርትመንት ውስጥ ገብተን ራሳችንን ተምረን እናገኘው እንችላለን የልጅነት ህልማችሁና አሁን የሆነው ከዛስ በኋላ አሁን ከተማራችሁ በኋላ ደሞ ምናልባት የምትፈልጉት በሶስት ደረጃ ማለት ነው
ድሮ አሁንና ወደፊት ማለት ነው። ድሮ እንደማንኛውም ህፃን ልጅ ዶክተር ነበር መሆን የምፈልገው። እንደማንኛውም ህፃን ልጅ ይያሉ። ከዛ ላይፍ ግን ዶክተር አታደርግህም? አይ ማለት አደርጋችሁ ማለት ይሄ ያላችሁ ታለንት አለ ከዛ የሚኖራችሁ የምታደርጉት ድርጊት አለ እናምን ከሱ ጋር የሚመጥ ነው እያደግን ስንመጣ እየበሰለን ስንመጣ ነው እናቀውና ዶክተር አማን ታሪክ እንደሆነ ሳዲክ ተረዳሁት። በፊትም እንዲ ወጥቶ መድረክ ላይ ማቅረብ እናምን ደስ ይለኛል ቶሎ ፓርቲሲፔት ማድረግ እናምን ስለዚህ ግጥሙን ስለምሰራበት ላይክ ስቴጅ ላይ ሊድ ማድረግ ሆስት መሆን ጆርናሊስት ላይ መስራት ብቻ ይሄ የሚዲያ ሰው መሆን ፈልጋለሁ ካደኩ በኋላ የመጣው ነገር ነው። አጋጣሚ ሆኖ ቲክቶኩ ደግሞ ይሄን ፈቀደና እንደ ኢንተርቴንመንት ሆኖ በረከፈተ ማለት ነው። በቃ እንደዛ ነው። ስለዚህ በዚህ ነው መቀጠል የምፈልገው። እሺ እሺ በዚህ ነው መቀጠል የምትፈልገው ከዚህ በኋላ? አዎ በደንብ የተለያዩ ነገሮችን ላይክ የተማርኩትን ነገር ጨምሬበት በደንብ ማሳደቀው ቢዝነስ ነው የሚሆነው። በጣም አሪፍ። አሁን መቀጠል ይችላል። አይ አንይታ ስትናገር የሆነ አንናቃቂ ተናጋሪች ይባላል ማለት አሁን ዶክተር ፓይለት እና ነገር ይባላል። እኔ ግን አትሌት ነበር መሆን ፈልጋለሁ። እኔ አትሌት ነበር በየትኛው ነው ግን በሩጫ ማለት ነው እና ደግሞ በጣም ቀጫጫ ነበርኩኝ ማለት ኦቨር ቀጫጫ ማለት ሰማርቱን ፊት ውስጥ ከሴክሽናችን እኔ ብቻ ነኝ ቀጫጫ ማለት ምሳሌ ካደረጉ እኔ እና ማንም ነው አንጠልጥሎኝ ምናምን ሜዳው በጣም ነው ሩጫ ሞደው ስፖርት ፔሪድ ላይ በቃ ማንም ቀደዋለሁ ሜዳውን ሙሉ ማለት ነው ሜዳ ላይ በጣም ሮጣለሁና ጧጧትም ሮጥ ነበር ቤትም ከፋዘር ጋር ነው ሮጥ ነበር በቃ አትሌት እንደመሆን ነበር ማቀው ምን ስትሆኚ አሁን ማኔጅመንት ተማሪ ዶሽ ማኔጅመንት ደግሞ የሚገርምሽ ከዛ በኋላ እንኳን ትንሽ ከፍ ብዬ እንደዚህ ቢዝነስ ማኔጅመንት የመማር እንትን አልነበረኝም ሁላ ሎ በጣም ደስ ይለኝ ነበር ግን በቃ የሱ ከኔ ጋር በጣም እንደተመሳሰለብኝ ልንገር እንትን ታሪኩን ይሰማ 11-12 ላይ ነበርኩ ነው ምኑ ጋር ወፈርሽ የሚለው 11-12 እያለሁ እስ ፕሪፐር ተገናኛችሁ ኮፍረት ጋር ተገናኘን ከየት እንዳገኘኝ አላውቅም እኔ ከሷ ጋር የሆነብኝ እኔም እንደሷ በጣም ቀጫጫ ነበርኩ ከምነግራችሁ በላይ በጣም ሲምቢሮ ምናምን ስንዝሮ ምናምን ነበር የሚባለው በእውነት እኔ እንኳን ልክ ግቢ የመጀመሪያ አመት ከዛ በኋላ በቃ እየወፈርኩ ይመጣ ምናልባት ሐሳቡ ይሁን ምኑን አልገባኝም ግን ልጆኛ እኔም ሮጣለው ነው ማለት ያቦ ፈረንሳይ ዳገታለ እሱን ለዋለው ሯጭ ሳይሯጭ መሆን ያምረኛል ዘፋኝ ሳይዘፋኝ መሆን ያምረኛል ማለት ከዛ ግን ሳድክ ጆርናሊዝምና ወይም የህግ ባለሙያ መሆን ፈልኩኝና የሆነ ምኞቴን ዙጋ አገኘዎች የሆነች ፎቶዎች ሳጋና ግን እንደምን ፈልጓን ነው ቢያንስ እኔ ግን አንዱን አሳክቻለሁ። አንይታ ውስጥ ግን ያየሁት ቅድም ስታወራ የሆነ አነቃቂ ምናምን ተናጋሪዎች ምን ማለት አሁን ተብላ ባቃለች እኔ ያልኩት እኔ ራሴ እንደዚህ ንቀትም ይሄ ነው ተብላ ታቃለች። የእሷ ግን ሩጫውን ለምን ልገፊበት አልቻልሽ? ሩጫው እኔ እንጃ ኢቨን አሁን ማለት ቅርብ ሰዓት ነው እንደዚህ ትንሽ መወፈራ ነው የጀመርኩት ራሱ እንጂ ለምን እንዳልቀጠልኩበት እኔ እንጃ እኔ ራሱ አላቅ አንድ ላይ እንጠይቃለን እኔ ራሱ አይ ከዚህ በኋላ ምን ይይተዩ አራ ያሳጣኝ ለምን አትወጣ ይሄን ቪዲዮ ካየሽ በኋላ አኔ እኔ እና አንድ ላይ በጋራ በመሆን በየትኛውም ምን ይቻላል እና በየትኛውም አንድ ቲክቶከር አይታችኋል ከ25 በኋላ እድሜ ይምታታብኛ 27 ነኝ 28 ነኝ ግን 30 እንዳልገቡ አቃለሁ የሚሏልና በሱ ውስጥ ስለው ቆይዞ አይ ሰላም አንድ ቪዲዮ እንመልከት እና አንድ ቪዲዮ እንይስቲ ምን አሰብኩኝ አሁን እዛ ቦርሳ ውስጥ ያለው ነገር ነው አሁን ያሳሰበኝ ያለው የሚሰበሩ ነው እዛ ቦርሳ ውስጥ ግን ሌባ ከሚወስደው እኮ ኦሬዲ አጋፍጣለች ነው እነት እኔ ስልኬን አሁን ሌባ ከሚሰርቅብኝ ተበላሽቶ ቤቴ ቢቀመጥ መርጣለሁኝና ፍሪጅ ነው እንዴ አይ ቤት ሚቀመጠው ስልክ አይደለም ሌባ ከሚወስደው እኔ ይሰበር እንደዚህ እንደ ሊፍቱ አወርውሬው ኦኬ
አይ ግን እኔ ጥበባን ያደነኩት ምን አስቸኩላቸው ሊሰርቁ ይወጡ ናቸው ባለ ሞተሮቹ አይደል እንዴ? ያን ያክል ወረወር ከዛ ተመልሶ የሄደበት ነገር አልገባኝም። ወለሰው አጣት መጣለች አይነት ነገር ብሎ መሰለኝ። አይደለም ቃውን ኮሷ ለማሸሽ ኮንትን አለችው። አንቺ ደግሞ የሚሰበር ነገር ያልሽው ነገር አስኪ ምናልባት የሚሰበርም በጭድቁ ሊቀመጥ ይችላል ነው። እዛ ጋር የሆነ ነገር ቢያደርጓት ራሷ የራሷ ነገር አላሳሰባትም። ገብሻል አላሳሰባትም። የቦርሳው ነገር ነው እኔ እንዲሁም የጠበቅኩት ይሁን እንደዛ ወላ ሊያጋጫት ነው አንበቦክስ ሊያስ ነው የራሷ ነገር አላሳሰባትም እና ሶ ቦርሳው ውስጥ ምንድነው ያለ ከሱ የበለጠ ነገር። እሺ እንትኑ ሲተወረወረበት ነገር ምን ያደርቁ ነው? አውቀ አይታው ግን ከሆነ ይሄ በድብቅ ካሜራ ነው። እሱ ድብቅ ካሜራ ነው ማለት ግን አላወዛገባችሁ? አዎ ማለት አወዛገቡን እኮ አንደኛው NBC TikTok ላይ ሁሉም ነገር ክሊር ይሆናል የራሳችን ምርምርና የማሰብ ችሎታችን። እኔ ቦርሳው እና ደግሞ ዛሬ እንደዚህ አይነት ቪዲዮዎችን የሚመራረጥንበት ዋናው ምክንያት ደግሞ የተማሩ ሰዎችንም ይጋብዘናል ብለን ነው። አውነስ ነው። እንት ግን ተስተካክለን ምን ተረዳችሁ ግን? እኔ አንይታ ምን አልሽ? እሷ ግራ እንደገባት ነች። እኔ ግራ እንደተጋባው ነው በርግጥ። አንደኛ የምጡት ሌቦችም ከሆኑ ሌቦች እንዴት ነው ላይክ ቃውን ካላገኙ እንዴት እኮ ትሁት ሌባ ታማኝ ነው። ልጅ እኮ ልጅ ግራ ገብቶታል ግን አለት አየ ተመለሰ ሄደ ምንም ሊያረጉ አይችልም። አይ ሲያስበው እሱ ወጥቶ ሆና እስከሚወር ድረስ የሆነ ሰው ጠርታ ማለት ነው። ማለት ኮንፊውዝድ ሆኖ ይመስለኛል እኔ ልጁን ሳየው። አያ ተመልሷል እኮ ወዲያው እኮ ወደ ሞተሩ አልሄደም። ወዲያው እኮ ነው ወደ ሞተሩ አልሄደም። ይኸውልህ ያው በደንብ እሺ ወረወረችው። ይኸውልህ ለወጥሮን ፈለገ ከዛ ቶሎ ሄደ በቃ። እሷ ስለሮጠች የሆነ ሰው ተጠራብኛል ቻይ አይነት ነገር መሰለኝ። ግን አይቶታል በቃ ለሚያስ ፈልጎ ነበር። ይሄ ካይምሮ ወለት ካይምሮ ወለት ይመሰላራ ነው ሲጀመር ትንሽ እንደዚህ ከተቆጠ ያን ያህል እንደዚህ ግርግር መፍጠር አይጠበቅም። ትንሽ ካፈጠጠብኝ መስጠት ሰጫለሽ ፍየን ቪዲዮለት አሁን ላይ ካሉት ሁኔታዎችም ማንጻ እንዴ በጣም ከባድ ነው ስልሽ ራስሽ ላይ የሆነ ነገር በጥፊ የሆነ ነገር ቢል ነው ተሰርቀሽ ታካለሽ እንደሱ አይነት ጥያቄ ነው ልጠይቅ። ተሰርቀሽ ታካለሽ አውቃለሁ ምን ያውቃል አንይተስ እንዴ እንዴ ማለት በህይወቴ ለምን እኔ ሲሰረቅ ትዝ አይለኝ እንዴት ማለት ያው አንዘሽ ወቅቱ አቶ አይ ዶንት ቲንክ ሶ የሆነ ነገር ሆኛለሁ አጠገቤ ብቻ ስልኬ እንደሌለ ነው ማስተውሰው። በዛ አጋጣሚ ነው የተሰረቅኩት ማለት አውቄ አይደለም የተሰረቅኩት። አሃ ወይ ካቦርሳሽ ምናምን እንደዚህ አይነት ነገር አይደለም አላቅም። ከመኪና ከወረድኩ በኋላ ምናምን ነው ማስተውሰው ለተዚ ለኛ እንደዚህ አይነት አጋጣሚ እኔ መሃል መገናኛ ነው መገናኛ እኔ መሃል መገናኛ እኔ ደግሞ የዛን ጊዜ ታቂያልሽ አይደል ቦርሳ ብዙ ጊዜ አልይዝም እና የዛን ቀን ነው ቦርሳ ያስኩት። ከዛ የዛን ቀን ስልኬን ከተትኩት ቦርሳ ውስጥና አሃኒም ነበረሽ። ከዛ ከጎኔ ሌላ ጓደኛችን ነበረችና ሁለቱን ሚጃቸው እንደዚህ ምናም ቦርሳ ያለ ምናል ዘይውን ሳስለ ይሁን ነገር የሆነ ክብድ የሚልሽ ነገር ይለ ዘር ስለቀ ቦርሳ እየተከፍቷል። ከዛ በቃ የሆነ ልጅ ነው ያውና ነገር አለ ለካ ራሱ ነው እኛ ኮፍያ ረገ ዘለ ኮፍያ ያረገ ሰው እናሳድዳለን ማለት ነው። በቃ የዛን ቀን በቃ እየሳኩ ነው ታይ ሳቅ ለቆብኝ ነው ይልኩት። የሚገርምሽ ነገር መገናኛ ጋር ምንን ስልኬን ነው በቃ እንደጃሉ ደርግባ ሞራልኩ ደርግባ ሞራ የርግ በቃ ማል ምን ግን አስብ ስልኩ በጣም የምፈልገው ስልክ ነው እንዴት እንደምትወኝ አስቢ እንዴ። እኔ ቲክቶክ ላይ እንዳጋጣሚ እቺ ነበር ተከናወነ ሆነ ተደረገ ምናምን ይያለው ስልኩ ተሰርቆ ነው ሆነ በቃ ነው የሚለው ተከናወነ ለቀ ነው ወይ ተከናወነ ተደረገ አለ ተመረቁ በቃ እንዴ ነው አጣ ወድናንተ እንመለስ። አንድ ጥያቄ ልጠይቅ ይቻላል? ሃኒታ ሙስሊም ነሽ ክርስቲያን ኦርቶዶክስ ነሽ በጣም ጓደኛ አማቾች ናችሁ በጣም ደስ ይላል። በጣም ሰዎች በአሁን በዘር በሃይማኖት በእናም ብዙ ነገር ውስጥ ቢገቡበት ሰዓት እናንተ ይናቻችላችሁ ነው ያላችሁት ሊሆን በጣም የውስጥ ጓደኛሞች እስቲ ስለሷው በነገር ላይ ግጥም አለን የሆነ ግጥም አለ ማለት አንድ ሳሰስቱ አሁን የሆነ እንትን አላለውም ግን ሀሳቡን ላስረዳ ፈልጌ ነው። ምን አስገረማቸው የሚል ግጥም ነውና እኛ አስገረመን እንደስ እንጠየቁላ አስገረመናል ማለት ነው። አሁን አይገባኝም
እንዴት ነው ሙስሊምና ክርስቲያን ሆኖ እንደዚህ ምናምን ይኖር ሲባል ማለት እንዴት ነው የጥያቄ ከረማ ምንም እንትን ያለው ነገር የለም እንደዚህ ኬዝ ሆኖብን እንኳን አንስተናው አናቀምና ሐሳቡም የዛ ነው ግጥሙ ምን አስገረማቸው እኛ ደግሞ እንደዚህ ሰው መገረሙ ነው የሚያስገርመን እንዴ ምንድነው ነው እና ግጥሙ ሲያልቅ እኛን የገረመን ምን አስገረማቸው ብሎ ነው የሚያልቀው ግጥማን ግጥንሽ በትልልል በቃላችን ጭራሽ ቆየን በጣም ቆየን ግን ምን አስገረማቸው አዎ እኛን የገረመን ምን አስገረማቸው ብሎ ነው የሚያልቀውና አይግረም የሳው መገረም ነኛል የሚያስገርም ግን በጣም ደስ ይላል አዎ በጣም ደስ ይላል በነገራችን ላይ ታኒታ የተለያዩ ቦታዎች የግጥም ናም ቦታዎች ላይ ኢቨንቶች ላይ ግጥሞችን ታቀርባለሽ አዎ በፊት ላይ እንደውም ብቻዬን ነበር ማቀርበው አሁን ላይ ግን አንድ ላይ እናቀርባለን ብዙ ቦታዎች ላይ አንድ ላይ ነን አዎ አሁን ታቀርቡልን ነገር የለም እንደው በቃላችሁ መጣቁት ሰምብሎ ፎለነ አርግስቲያን ቆንጆ ነሽ ጉብሊት መሳይሽ የታጣ አመጣጥሽ ግሩም የስለት ነሽ የጣ ለሺ ተርፈልሽ ያሉልሽ አንቺዬ መልከኛ ሆነሽ ነው ፍሬሽ ዘገየ ማና ኮራምቶሽ ነው ከዳሱ የሸኙሽ ልትመጫል ነበር ወይ ከልፍኝ የጠበቅንሽ ጠበቅንሽ አትመጪም ማጀቴ እመጣለውቴ ከልፍኝማ ተመልካቹ መታየት ይወዳል መሸብረቁን እንጂ የጓዳ መቻያል ሲያምሽ መምተኛ ነይምባዩ ቢበዛም ምጽዋት ማስጎብኘት በተለመደበት በካሜራው ዓለም አሳይተው መክበር እንጂ ሸሽጎ መባረክ የለም ታዲያ እንደምን ልምጣ በይ እንደምንም ነይ እንደምንም ብለሽ እቴ ለነገሩ ታሳዝኝኛለሽ አባሽ አባሽ አቅፎ ዳባሽ ነገር ዓለም ቀላሽ ያቅራራን አስጎንባሽ የታለ የታላጋሽ የታላጋዝሽ እንቆቅልሽ እንቆቅልሽ ብሎ ይቀጥላል እዛ ረጅም ነው ደግሞ ፖይንት አለው ከግጥሙ ውስጥ አንድ ፒክ ያረኳት ነገር ሰዎች እንድነው ይረዳሉ ያበላሉ ዳን ከዛ በካሜራ ለምን ቀርጸው አይ አንድ ወዳጅም ሐራም ነው ሲለኝ ነበር አው ለካሜራ ተብለው የሚደረጉ ነገሮች አሉ። ለካሜራ ፍጆታ ለምን እናውላቸዋለን ሰው ከነ ችግሩ? መርዳቱ በጎ ሆኖ ሳለ መደገፉ ማስፈልጊ ሆኖ ሳለ ግን የሰው ልጅን ከነ ችግሩ ግን እንደ ሁኔታው ይለያያል። ምናልባት አንዳንድ ጊዜ በካሜራ ማውጣት እነዛን ሰዎች የሚጠቅም ሆኖም ለሞት ታግኞች ላለ ይሄንን ስንል ሁሉንም እየወቀሰን እንዳልሆነ ግን እዚህ ጋር መገንዘብ አለብን። ለነዛ ሰዎች ሲባል እናወጣለን። አይደለ ስለዚህ ከሁለቱ ማንግል ግን እነሱ ወሰዱትን ደሞ ተቀበለናል በዚህኛው ወገን ለሚጠቀሙት በጣም ቆንጆ ሃኒታ ዩቲ ጋ በጣም ብዙ ሰዎች ተመሳሳይባቸዋልሽና እንዴት ነው ሁሉም እንዶም አሁን አውለ ትንሽ ይሻላል እንጂ ትንሽ በረዳለ ዩቲ እንመሳሰልባቸዋለን በደንብ እኮ ከቅርብ ምን መሳሰል አይመስል በአካል አይመሳሰሉ በነገር በአካል እሷን መስለሻቸው ምን እየተሰጠሽ በጣም ማትረሹ ነገር አለ ወይ ምን ብለውሽ ያቃሉ ሰዎች ዩቲስ ካው መኪናል ገዛሽም ምናምን ነገር ያቃለ ስለዚህ ተጽዕኖ ይፈጥራል ማለት ነው አንዳንዴ አዎ አንድ ቪዲዮ እንመልከትና ደሞ ጨዋታችንን እንቀጥላለን አዎ ይሄ ሰው ያምድረው ይባላል ወደፊት ተናገርሽ ሆዱ ጉዱ ግን ምን ይባላል ግን እንደዚህ አይነት ግዙፍ እንትን ምንድነው ቅሪታ ምን ነው ግዙፍ ነገር በሚወድቅበት ጊዜ ምን ነው ይባላል ወደቀኑ ተከሰከሰ ነው ማለት አይ እንደገና ደግሞ ሸሚዙ ግልጥ ብላ እንሰራ ነው ምንድነው ይሄ ነገር አይቻለው ከውስጥ እንደዚህ እንሰራ ይመጣል ይሄ ስራ ታዲያ ከፊት እንስራ ይመጣል ከኋላ እንታዘዝ ግን ያው ከኋላ ጠፍጣፋ እንስራ ምንድነው ለምን ለማሳየት ትውልድም እያስተማረ ግን ጌም የተጫወቱን ይሄ የቤተሰብ አይነት እንትን ነገር ግን ያኛው ልጅ መሸወዱ ነው እኔ ደግሞ የታየኝ
መጀመሪያ ለሁለት ነበር የሚጋቡት። የጀርባ አጥንት የሚባል ነገር እኮ አለ። አታችታል? አዎ አዎ ሁለት ነው። ይኸውልህ ደግመክ ይኸው። ሁሉም ነገር እንደሚታየው ላይሆን ይችላል። አዎ ይኸውልህ ያው አንድ ላይ ሊሮጡ ብለው ያኛው በጎን ላሻለ ማለት ነው። ይገርም ነው። ይሄ የሆነ የቤት ሴት ግን ክችት ነው። በቃ ከዚህ በኋላ ማለት ነው ጀርባ አጥንቱን ተይው። ኧረ ጎበዝ ነው ተነሳኩ። አሁን ዛሬ ምን ነሳታት? እያደር ነው እንዲያን በሽታዎች እያደር ነው። ለነገራ እየቆየ እየቆየ ግን እግሩም ታጥፏል። ወይ አልቻለም። የማንበቢያ መነጽሩን ምስ ቢያልከው የማንበቢያ መነጽሩን ብሎ መሳሰበ ከነሙርነቱ እንዴ አይነት ክብተት አይበረታም። ግን አው ለተቀረብ ነው ለዚህ ነገሮች መራቅ ትንሽ ያስፈልጋል። አው ትከፍሲል ትንሽ ተጠንቀቅና የተገራች ወጥቶን ክብተትም ልትገረይ ይገባል ለማለት የሚያስተላልፍ መልእክት ያለው ይመስለኛል። ወደ እነሱ ደግሞ ወደና እንታለም መልስ በዘፈን ነው ደግሞ መናቃችሁ ከኋላ ሆናችሁ መሰሩበት ወይም ዘፍኑበት ቦታ እንደው ግልጽ ይሆንልን እንደው የት ነው ያው ልብሰፈላጎት ጥያቄ። ትላንትና ከመጣልን ኬክ መካከል አንዱ ባለ ሲሊንደሮቹ ነው የሚለው ሲሊንደሮቹ ነበር የሚለው። እንደውም በትናንትናው ለት ይፋ አሳይተናቸዋል የሲሊንደር ቦታውን የሲሊንደሩ ባለቤት እዛ የተገኝ እንግዶች ላይ እናም በቃ ጥያቄ ጠይቁ እንደዚሁ ደግሞ ፕሮግራም መስመራው አይደል ጥያቄ ያስጠየቀሽ ነበርና ያ የሲሊንደሩ ነገር በቃ ይነገረናል ሲሉ ሁሉ ከዛ በቃ ነበር እዛው ጓደኛችን ነው ጓደኛችን ወንድማችን ነው እና የሱ ሲሊንደር ቤት ነው እዛ ላይ ነው ሳይ እንዴት ተሰማላን ኮዴቲያ ያጃላላጁ ማምባንዲያ እንዴት አሰባችሁት ግን እዛ ቦታ ወይስ አንድ ጊዜ ሞከራችሁት ከዛ በኋላ ቢሆንስ ብላችሁ ነው የቀጠላችሁት? ቢሆንስ አሁን ላይክ እዛ ጋር አንድ ቪዲዮ ሰራን ከዛ በሲሊንደሩ ምክንያት መሰደብም ጀመርን ስድቡን ወደድ ነው ማለት የሰው ልጅ ይሄ ስድብ ከበዛብህ ሶሻል ሚዲያ ላይ ይሆነ ስቴፕ ከፍ ብለሻል ማለት ነው። 3 ሚሊዮን ቪዲዮ ታይቶ 30 ሺህ ኮሜንት ስድብ ቢሆን እኛ ዊ ዶንት ጊቭ ሺት ምን አገባን? ምክንያቱም እኛ ሰርተናል ሰው 3 ሚሊዮን ሰው አይቶታል በዛ ላይ መጥፎ ነገር አይደለም ያስተላልፍ ነው ስለዚህ አየነውና ያንን ቦታ ወደውታል የወደዱት ሰዎች አሉ። ሶ ፖስቲ ፖስቲቡን ነገር ከዛ መሃል ወሰደንና መስራት ጀመረን አሁንም አሪፍ ነው። ስለዚህ ሰውኛን ይወደደው ሲሊንደሩንም ወደውታል ማለት ነው። እናም ለኛም ደግሞ ለቀለጻ ምቹ ሆነ ቦታም ስለሆነ ነው። የመጀመሪያውን ቪዲዮ ታስተውታላችሁ? የመጀመሪያ ይሄን አካውንት በነገርሽ ላይ ከፈተነው መንገድ ላይ ነው እየሄድን እውነት መንገድ ላይ ማለት ድንገት እዚህ መገናኛ አካባቢ እየተራመድን በቃ ለምን አንከፍት ምናምን በቃ እንክፈት ምናምን ክፈች ይዘው መንገድ ላይ ሄደ ወደ ክላስ እየገባ ነውና ከፈትን። ከዛ ከክላስ ስንወጣ በቃ የሆነ ነገርን ፖስትበት ባክሽን ጨፍረና ነገር እሺ በቃ አታችን ወረድና ተባባልና ወደ 24 ወረድን። የሆነ ጎጃምኛ ነው የጨፈረው የሆነ መንገድ ላይ ጎጃምኛም ስግረኛም ምናምን ሁሉ ነገር ተራመድን። የመጀመሪያ በቃ እንደዛ ቆመን ጨፈርን ከዛ አላ ለቀቅነው በጣም ቫይራል ሄደ ማለት ነው የመጀመሪያው ቪዲዮ ያልታሰበበት። እንደዛ ዳይሬክተራችን ደግሞ አንድ ለነሱ የሚሆን የተሰናዳል የወሎ ቆንጆ ነገር ሪአክት ያረግንበት ስሚያቸው እሺ ደስ ዳይሬክተራችን እስቲ የወሎ ነው አዲስ ቫይራል ሆኗል ባይዘው አይታችሁታል በጣም ሙዚቃው አዲስ ሙዚቃ እናመሰግናለን። ይሄ ክሊፕ ባይዘው በጣም
አይታችሁት ከሆነ ይሄ ልጅ በተለይ ምንድነው ስክሊያስ በጣም ቫይራል ነው ብዙ ሰው እየሰራበት ያለ ነው ሙዚቃውን አይታችሁት ከሆነ እኔም ሲዘዋወር ቲክቶክ ላይ አግኝቼው ነውና በጣም ደስ ይላል ክሊፕ አቀራረጹም አንድ ስቱዲዮ ውስጥ ነገር ነው ያለቀው ኤንቢሲን የሚያክል ስቱዲዮ አይሆንም ግን አንድ ከቀጥ ያለ ትልቅ ስቱዲዮ ነው ያለ እንዴት አያችሁት ከሆነ ስቱዲዮአችን በጣም ነው የሚያምረው እና ሰፊ ስቱዲዮ ባይሆንም በትንሽዬ ስቱዲዮ ቆንጆ ተደርጎ የተሰራ የፈጠራ ችሎታ ምናልባት ድምጽ ትሞክራላችሁ እንዴ ሪአክት ማድረግ ብቻ ነው ጀሪ ውስጥ ግን ምን ድምጽ ሲጋ ያለ ይተናነቃታል አረ መስሎ ነው ወለዳሪ አቃስ እኔ ያ ግሳተ ራሱ ዜማ ነው የሚለው ወከባሩ እንደዛ አይቁም ነገር ግን ድምጽ እንዴት ናችሁ አረ ድምጽ ማለት ያው ቲክቶክ ላይ ያለው በስፒከር ታጅቦ ምናምን ደና አይደለንም ድምጽ ገና አጥቶ እንደው ለአራት ብንዘፈን እናሳጣለን አራው እንደም ያሁን እሱ እንደ ስፒከር ቁጠሩት የሱን ድምጽ ቤዝ ነው እራሱ ኦርኬስተር ሙሉ ነው ቤዝ የሚባለው እንትን ነው ኤክስፖርት ለማድረግም የተነጋገርኳቸው ሀገሮች አሉ እንደ አዘርባጃን እንደ ሙሉ ባንድ ያገለግላል አይ ለለካው በእውነት ናከው ለዚህ ምንም አልሆነም ብሎ ወደዛ አዎ እንሞክር ወይስ ወደ ሌላ ቪዲዮ? ምንም ደስ ይለኛል። ምክንያቱም እነሱ ሙዚቃ ምን ወራክ ተሚያረጉትና እንዲያው መጨፈሩን አየን። አንድ ደግሞ ሲቀራናል። ግጥሙንም አይተናል። አይ ዘፈን ምረጡ ነገሩንሽ። በጣም ብዙ ጊዜ ሲሰሩት ወይ የሚመጣላችሁ ሊፕሲንክ። እኔ ግን አንድ ሊፕሲንክ አለ። ምን? ከተፈቀደልኝ። እሺ። ዳይሬክተራችን ጋር አንድ ቆንጆ ስራ ሰጥቻለሁ ከሊፕሲን ጋር የሚገናኝ በሱ ልንን ፎሎፎል እንችላለን ብዬ አስባለሁ የሆነ ጊዜ ለወሰደን እንዴ 90s ነው ያሳደገን ማዘር ኢንዲያ የሚባል ደግሞ መጀመሪያ የህንድ ፊልም ነበር ያኔ ስንት አባቶች ፎክ ኢምባ ወነዚ ነው እንደውም ከኩች ብቻ በፊት እኮ እሱ ነበር በጣም የታወቀው ማዘር ኢንዲያ ነበር ባይዘ የህንድ ፊልም ብዙ የፍቅር ደብዳቤዎችን አጽፏል ያጽፋል ሶ ሲዲዮ ተዋለ ያጣጣለ ሰፋፊ እንደ ምንድነው እንደ ሰማይ ትልቀቱ እንደ አሽዋ ብዛቱ ተብሎ ነው የሚጀምረው ከተታ ወደ ገደለው አይገባም እንዴ የህንድ ኮረብቶች ምናም ትራለ ሜዳዎቹ ተራራ ያዝ ትዘልሽ የሩዝ ማሳ የሩዝ ማሳ ወጣ አሁን እኛ ሀገር የታየ ነው አይደለ ደግሞ እንደ አዲስ
ይሄን ፊልም እንደገና ሶሻል ሚዲያዎች ላይ ያያየሁ ይሄ በጣም ነው ደስ የሚለው። እኔ ግን እንደኔ እንደሷ አልቃሻ ሰው ግን ይሄን ፊልም ማየት የለበትም። ወይ ይሄን በጣም አልቃሻ አልቃሻኝ ነግሬሻለሁ እኮ በጣም ብዙ ነገር እንመሳሰላለን ስለዚህ ጋር ይሄ አይ ይሄን ፊልም አንቺንች እኔ በጣም ስቲል አያለሁ እኔ እኮ ያስለቅሰናል በሚለው ነው እኮ እንጂ ያለ ሞደል አይደለም። አይ እንደዚህ አክት ረጃጅም ሌዘር መጥቶ ነበርና እንዴ እንደዚህ በሞተር ምናምን ነገር እንጂ ሲስተር ወርቋን ሲስተር ሲስተር ወርቋን ወርቋን ወስደው ባታ ጋውን መጥቶ ነበር። አዎ ደዝ ካላችሁ አይደል ጥቁር ጋ እንትን ይሄ ጓንት ነው እንጂ ጋውን አይሻ ሳቢ እንደላይ ነው ጓንት መጥቶ ነበር ጥቁር ጓንትና ካያችሁ አክተሮች ብዙ ጊዜ ሞተሮች አክተሮች ሲሆን ያረጉታልና እሱን በትምፕሌት ገስተን ምናምን ስቲከሮች ነበሩ የህንድ አክተር ስቲከሮች ትምፕሌት በጣም ይሸጥ ነበር እና እሱን ላይ የለጠፈን እንሰራ ነበር ዝና እሰርታችሁ ሊሆን ይችላል አይደለ ይሄ የህንድ ፊል የህንድ አክተሮች ፎቶዎች አው እኮ ስቲከርስ እናምል ፎቶዎች ለይቱም ፍሬት ሸጥ ነበር አንዳንድ ብር ሁለት ሁለት የሻሩክ ሲሆን ይጨምራል። እኔ ግን ትርጉም አዳምጣችሁ ተቀላችሁ የህንድ ትርጉም አንዴ እባክህ እባክህ ወንድምዋ ወንድምዋ አራቱን ከረባቶች ከተደበቁበት እናመጣለን አትከስከስ አትከስከስ ከዛው ቁግድን ግን ነው ምን ያክላል መስልሽ ከዛ አንጻ ላይ ፎር ሊል አራት ከረባት ተፍቶበት የህንድ ፊልም በጣም ብዙ ነው ተውስታችን በደም ስራችን በመላ በእኛም ብቻ በመላ ኢትዮጵያ ዘንድ ገብቷል። የህንድ ፊልም ታሪካዊ ነው እንዴ በጣም ወደ ቀጣይ ቪዲዮ አንድ አይተም ጨዋታ ደግሞ ቪዲዮዎቻችን ዛሬ ቆንጆ ቆንጆ ናቸው። አዎ በጣም አንድ ቪዲዮ አይተን እንመለስ። ገንፎ ከዛ ፍሮጂክት ላይ ታጭ እና መሃል መሃል ላይ ገንፎ እኮ ነው መሃል መሃል ላይ በቃ ገንፎ በትሪ ነው ተወልዶ ነውና በቃ ያው አይጨረስም አያልቅም እንደ እንጀራም አየው እንጀራ ነው እኮ ገንፎ ማለት አይ ማንኪያ ነው ማንኪያ ነው ገንፎ ነው ገንፎ ነው ገንፎ ነው ግን ባህል ነገር መሰለኝ ባህል ነውና ምንድነው መሰለሽ ተወልዶ ምናምን በቃ በየቦታው ሴቶቹ ተቀምጣ እሺ አሁን ምን ይሁን ነው ቆይ ትርጉሙ ይመረቃል በምን ደው ተቀልሽ ባለፈው ጓደኛችን ያጥሮፋት ስማሽ ፕሮግራም ነበርና እዛ ሄደን ያጥሮፋት ስማሽ ሳትወልድ በፊት ማለት ነውና እዛ ላይ ገንፎ ምናምን በላንና ኦኬ ቤቢ ሻወር ነው የምታውቀው አይደል እሺ ገንፎ በልተ ምናምን ነገር ከዛ ይመረቅ ተባለና እንደዚህ ከፍ ዝቅ ከፍ ሶስቴ ምናምን ሰባቴ እንዲ ሲሽከረከረ ነበርው አብረን ስናዞር ነበር ቪዲዮ ናዞር ነበርና እንደዚህ አብረን ስናዞር ነበር ገንፎ ምናምን እናስቀምጣለና ባህል ይመረቃል እንደዚህ ትኛዋ ሴትዮ ነው ሆኖ ሜሪ ይወልዳ ምናምን እንደዚህ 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 ወንድ ገደል ወንድ እንደዚህ ሄዳ እሱን አጨፋፈሯን ከዛው ላይ ሴቶች ናቸው ሜሪ እናዝናለን ለኔ ካለ አክብሮት እንደሆነ አቃለሁ ወበወኪሌ በዚህ ልክ ምንቀሳቀስ ወጥ ወከለ እንግዲህ ከዚህ ቆይስቲ አንድ ጥያቄ አለችኝ ነው ከዚህ ጋር በተገናኘ ቀጣይ እንግዲህ ግራጁዌሽን ማለቀ ቀጣይ ቅድ ምንድነው ስራ ያዛል ከዛ አንዳንድ ደግሞ ሰው እንደ ተመረቀ ቶሎ ስራ እንደያዘ አንዳንድ ሴቶች ፈጥኖ ያገባሉ ምናምን እንደዛም አይነት እቅድም ካለ እቅድ ሳይለጠጥ አጠራርካችሁ ካንታል ጀምሩ
ያው ስራ አሁንም እየሰራንም ነው የተማርነውኛና ቲክቶኩን አዎ ከቲክቶክ ውጪ ቢዝነሶችን የተለያዩ ቢዝነሶች ላይ እንሳተፋለን አለን ሶ እና እሱን ስላለ እሱን እናስቀጥላለን ቲክቶኩ ደግሞ በደንብ አግዞናል ከዛ በመቀጠል ያው ስራ ከሰራን በኋላ ትዳርማ ግድ ነው ትዳርማ ግድ ነው ግን ያው ያን ሀላን ፈጥንም ማለት ሴቶች አይደለን በደንብ ሰራ ማድረግ አለብን ቢዝነሱ በጣም አሪፍ ነው ለሴት ልጅ ሴልጅ ራሷን ስትችል ቤት ውስጥ ያላትም ነገር እንዳለ ሆኖ ራሷን ስትችል በጣም ያምራል ሴትነቱ ይቆላልና እንደዛ ስለምንፈልገው እንደዛ ነው የሚሆነው እኔ ጋርለው ነገር ዋው ጄሪ ያ ብዙ እንትን አይልም እንዳለችው አሁን እየሰራን ነው እየሰራን ተምረናል ብዙ ነገሮችን ከቲክቶክ ውጪ ለመስራት እንሞክራለን ብቻ መሞከር ብዙ ነገሮችን እንትን ለማለት እንሞክራለን ከዚህ በኋላም ይቀጥላል ይበልጥ ደግሞ ትምርቱም ስለሌለ ሳፋ ያለ ጊዜ ነው የሚያጋጥም ይወት ላይ ሆነ ሌላ ኢንቫይሮንመንት ለሚጣበቀህና ያን ነገር እየተለማመደው ስለመጣን ይሆነ አጠንክረን እንቀጥላለን እና ደግሞ እንዴት ነው ጠንካራ ሴት መሆን አለብን ብለን እናስበው ነው ማለብኝ ጠንካራ ሴት መሆን አለብኝ እና ያቺ ጠንካራ ሴት ማናት ራሷ እንዴት ነው ራሷ ሰርቫይቭ የምታደርግ ሴት መሆን አለብኝ ይሄ እንዴት ነው ጋብቻ ጋር በተያያዘ የሆነ ዲፔንድ የመሆን ብዙ ጊዜ ሴቶች ጋር ይታያልና ያንን ነገር ስለማንፈልገው ራሷን የቻለች ኢንዲፔንደንት የሆነች ሴት መምጣት ስላለባት ለሷ ሴት እንተጋለን እንሰራለን ግን አንዱ አካል ነው ትዳር ምናምን የሚባለው ነገር ያው ከዛም እኮ አይቆምም ጎን ለጎን ይሄዳሉና ከተናስ ቀጥሏል ሳውንድ ትራክ ሴት ነኝ እኔ ነኝ ሳውንድ ትራክ እንዴ ነው ካስማ ካስማ ሴት ነኝ ዘፈናችን አጣበላሽ አይ ሲሪጅ ማይክን ቢውልሻላ አው እሱ ወበደ ኢዝ ማይክን በጋባ ኢዝ ማይክ ሳውንድ ትራክ ነ ነ ነ ነ ነ ሱሚ ደስ ደስ ያለ የኢኮኖሚ ጥገኛ ለመሆን ሲባል የራስን ነገር ፈጥሮ የራስን ቋሚ ነገር እሱም ለወንዱም እኮ ነው የሚጠቅመው አዎ ለወንዱ ታግዛለች አጋዥ ነው ሴት መፈጠር የማይፈልግ የለም ይችላል ስለዚህ አሁን ያለው ነገር ጥሩ ነው ቲክቶክ እየሰሩና ትምህርት ግን እንዴት ነበር አሁን በብዛት ያያያናቸው ከሆነ ትምርታቸውንም ያቋረጡ ሰዎች አሉ ምክንያቱም ቲክቶኩ ገንዘብ ያስገኛላቸው ስለሆነ አንዳንዴ ልክ ነው ባንለም ግን እንደው መስራታቸው ተጋቢም ሊሆን ይችላል እናንተስ እንዴት አስቀዳችሁት ይሄዳል ሲጀመር አብሮ መሄድ ነገር ነው ማለት አንድ ሰው ትምርቱን የሚወድ ከሆነ ማለት መማሩ አሪፍ ነው በተማርንበት ባንሰራ እንኳን መማሩ አሪፍ ነገር ነው እኔ ትምርቱን እንደ አሪፍ ኳሊቲ ይዘዋለሁ እና ይሄኛው አለ ገንዘብ አስገኝልኝ ብሎ አሪፍ ውጤት ላይሰንስን ከማጣት ይሄንንም ይዞ ጎል ለጎን ማስኬዱ የተሻለ በቃ አሪፍ የሆነ ኳሊፊኬሽን ነው የሚሰጣው ለራስ ስለዚህ ያኛው አሪፍ ነውና አሪፍ ነው የሚያስኬድ ነው ያን ያህል የሚከብዳል ነበር መቅረጽ ባለብን ታይም ሁሉ እንቀርጻለን ለቀረጻ ቦታ ያን ያህል ምንጨነቅ ሰዎችም አይደለንም ቲክቶክ ደግሞ ፕላትፎርሙ ያን ያህል ይሄ ስትሪክት ይሆን አይደለም ቦታ መርጠን ምናምን አዘጋጅተን ምናምን ላይሆን ይችላል መንገድ ላይ የሚሄድ ብቀርጽ ኖርማል ነገር ነው ኮንቴንትሽ ነው የሚወስነው ስለዚህ ያን ያህል አልከበደንም እኛ ክላስም እየሄድን ልንቀርጽ እንችላለን ምናምን ቻይ ቀላል የለው የሚጋጭ ነገር ያለው አይመስለኝም ምን ያው እንደዚህ እንዳልሽው እንሰማለን እንደዚህ ያው በዚህ በኩል ብር ሲገኝ ምናምን ነገር ነው ከትምህርት ጋር የሚጋጭ ነገር አይደለም አሁን እየሰሩም ላሉ ገና ለሚሰሩም እንደዛ አንመክር ማለት ከትምህርት ጋር ምናምን የሚባል ነገር ትምህርት አሪፍ ኳሊቲ ነው ግዴታ ነው እኔ አሁን ሴት ምናምን ላበዛ ነው እንጂ ሴት ልጅ የተማረች ስትሆን ተምራ መገኘት አለባት ብየማ ማሰብ በጣም አሪፍ ግድና ሴት ልጅ አው እንደው ቪዲዮ ራሱ አንድ ተመረቁ የሆነች ቪዲዮ አለች እስቲ እሷን በዚህ ወን ብንመለከታት በጋራ ዘራ መዳኒት
አክባሪ ነው አከብረዋል ማለት ይሞታል እንዴ ይሞታል ታዲያ ተመረቂ ስለሆኑ ምናልባት ስሜቱ በደንብ ምክንያቱም በጋውን አስረቀው ደግ ምን ነው በቃ እንትን ስሜታች ያሰብኩት እንዴ ምን ለማለት ፈልጋችሁ ነው አይ አይደለም እንትን ነው እንትን ነው ይሁን አይገፋፋም አይደል ጋውን ለብሰሻል ከዛ ያለውን ሁኔታ መቀበል አለመቻል ኮኑ አይደለ ብዙዎቻችን በቃ ስራ የለም ባለው ነገር ማስኬድ ነው የሚለው ነገር ነው የተረዳሁት እኔ ግን በጣም ብዙ ሀሳብ መጣልኝ ይሄን ቪዲዮ ሳይ አንደኛ ምናልባት ይሄንን እየሰራ ይሆን ትምርቱን እየተማረ ያለው የሚለው አንዳንድ ጊዜ ሲጨርስ ለምዶበት ቀረ አይ አንዳንዴ ለምትሰራው ስራኮ ክብር ተሰጣለ አይደለ ምንም ባይሆን ይፈልገ ዝቅ ቢልም ግን አንተ የምትፈልገው ደረጃ ውጤት ላይ ካደረሰ ለዛ ስራ ክብር ላንሰጥበት ምን ይችላልበት ምክንያት የለምና ምናልባት ይሄንን ሰርቶ ተምሮ ያንን ለማሳየስ ሊሆን ይችላል ምናልባት ደግሞ አንድ ቀን ስራ ባይሰራ ህይወቱ ላይ የሚስተጓጉሉበት ነገር ሊሆን ይችላልና በቃ ምርቃቴ ሴሌብሬት የዛች ሰዓት ላይ አለቀች እንኳን ደስ አላችሁ ተብሎ አሁን መቀጠል አለብኝ የሚል ነገር እኔ ያሳብ ላይ ነው አይ ይወላጭ እንትንም ይሆን ይችላል አያችሁ እኔ ተመርቄ አያረክ ያለውተን እዩ ብቻ አይነት ዮንም ይችላል ቲክቶክ ስለሆነ ፈን በሆነ ወይ ነው እንደዛ ልክ እንደዚህ ነገሮችን ስነ አግን አስቦበት ለዚህ ጉዳይ የገባበት መስላችሁ እኔ ግን መልኩሳዩን እንደዛ አልመሰለኝም በእውነት አንዳንድ ጊዜ ቲክቶክን የሚሰሩ ለፈን የሚያደርጉ ፊቶችም ሰዎችም አሉ አይደለ እሱን ግን ሳይው የምር እኔ እንደዛ አልመስል አለኝ ለምን እንደሆነ አላውቅም አይ መስለኝ ግን ዋናው ነገር ምንድነው በተማርንበት የሥራ መስክ ወይም ደግሞ ባለን ነገር ተምረናልና እንደዚህ ነው የተማርነው ነው ያ ነገር በዛች የትምርት ዘርፍ የሆነ ነገር ውጤታማ መሆን አለብን ብቻ ሳይሆን በተማርንበትንም የትምርት ዘርፍ ሊያስተካክልልን የተሻለ ቦታ ሊያደርስልን የሚችል አጋጣሚና ጊዜ እስከሚገኝ ድረስ ሥራ ከመፍታት ባለው በተመቻቸልን ልንሰራው ምን ይችላል አቅም እና ጉልበት ወይም ሙቀት እድሎችን ተጠቅመን ወደ ስራ ራሳችንን ማስገባት ተገቢ እና ሊመከር የሚችል መሆኑን ያስገነዘበን ይመስለናል። ምን ያክል ገንዘብ ያገኛችሁ ነው ወይም በእናንተ ማስተዋቂያ ለመስራት ስንት አስከፍላላችሁ? ገቢውስ ምን ይመስላል? የልብን ያነሳሹ አብዛኛው ፓኬጅ ኮይን ነገር አይደለም እንዴ? ፓኬጅ እንዴት ላይ ነገር ይችላል? ለታሰሩ ነው ፕሮሞሽን ኦፍ ኮርስ ለምን አሁን ይሄን አይታችሁ አለኩ ለባለሳቢያዎች ስልካችሁ አለም በለማስተዋቂያ የምትፈልጉ ተብሏል ኤሚል አለ አዎ ታዲያ አሁን እኛ ለማስተዋቂያ ፈልግናችሁ ስንት አስከፍሉናላችሁ እንደየማስተዋቂያ ትንሹ ስንት ነው ትልቁ ስንት ነው አማካዩን እንሰራ ይሻላል ትንሹ ስንት ነው ትልቁ ስም ይባላል ትንሹ 20 ሺ 20 ሺ ስሞል ቢዝነስ ትልቁ ስሞል ቢዝነስ ማለት ምን ማለት ላይክ አም ጊፍት ልካውል ጊፍት ተልኮ አይታችሁ ከሆነ ምናም ከዚህ ጊፍት ተልኮልኛ እንደዚህ ምናም ነገር ስሞል ቢዝነሶች ሲሆኑ እንደዛ ይሆናል ጊፍትም ተልኮላችሁ ማስተዋቂያ ብርም ይከፍላሉ አዎ እንደዛ እሱ ያለ ይሄ ግን ያስኬዳል እና እንትን ነው አንዳንድ ደግሞ ማይችሉ አሉ ነገር ግን ስሞል ቢዝነስ ኦነር ይሆኑ ማለት ነው እነሱ ለማገዝ ግን ጊፍቶቹን ብቻ ተቀብለን ሪቪውን ሰራላችኋለን ግን አንድ ቪዲዮ ብቻ ሳይሆን አንድ 3-4 ስሞል ቢዝነሶችን በአንድ ማስተዋቂያ ማለት ነው ይሄ ከንተን ለነሱ ስለሚጠቅማቸው በዛው እንተጋገዛለን አንዳንድ ስኮና አሪፍ ያው አንዳንድ ጊፍት አይደለን ሰዎች ምናስበው እንደ ስጦታ ነው ብዬ ስለማስብ ነው ለዛ ነው እንጂ ሁለቱንም ማስከዱማ አይከፋም ተጠቃሚ ትሆናላችሁ ጓደኝነትን እንዴት ትገልጻላችሁ ሰዎች ጓደኛ ሆነው ረጅም ጊዜ ጥያቄ ብጠይቅስ እሺ ከዛች ጋር ተያይዘች ከገንዘቧ ጋር ካይ ከዚች ከማስተዋቂያ ፓኬጃቸው ጋር በተገናኘ አሁን ለምሳሌ መፋቂያ ማዞር ብጀምር የሆነ ነገር ስሞል ቢዝነስ ስላላችሁ ጀምርና እንዳሳሳ ማለት አረ ላይ ከምር ግን እንደዚህ አይነት ትንንሽ አሁን ለምሳሌ ሁሌ ወቅናችሁን ገንዘብ ብቻ ለማግኘት ሳይሆን ለበጎ ነገርም ተጠቅማችሁበት ታቃላችሁ ወይ
በሚገባ አዎ በጣም በጣም ብዙ ጊዜ ለምሳሌ ላይክ አሁን በቅርቡ ጊዜ አካውንታችን ዋርኒንግስ ከሚለን ድረስ አንድ እንትን ሰርተን ነበር በሊቢያ ብዙ ሰዎች እየሄዱ በጣም ብዙ ዴም የሚያረጉልን ሰዎች ነበሩ ከነዛ መሃል አንዱ የቅርብ ጓደኛችን ስለነበረ ያው አብሮን የነበረ ሰው ነበርና እንደዚህ በዚህ አጋጣሚ እንደዚህ እንደዚህ ሲሉን እኛ ማድረግ የምንችለው ሰዎች ላይ ገንዘብ እንዲሰበሰብ ማድረግ ነው ሰዎች ጋር እንዲደርስ ማለት ነው ይሄ ጉዳይ ስለዚህ ያንን ለማድረግ አካባቢው ያካባቢው ሰው ሰብስበን ምናምን ቪዲዮ ቀርጸን ምናምን እንደዚህ ፖስት አድርገን እናቃለን ግን እየበዛ ሲመጣ እኛ ቆመን ሁሉም ሆነ እና መጀመሪያ አካባቢ ነበር ምናቀው ከዛ ግን ሁሉም ሲባል እኛ እንትናለን አካውንታችንም ዋርኒንግ አለን ለመመለስ ራሱ በጣም ጊዜ ፈጅቶብን ነበር አዎ ወገደንም ተገብሩ ነው አዎ ሜሪያው ወደ ጥያቄሽ እሺ አይ ጓደኝነት እንዴት ይገልጻል አዎ ምክንያቱም አንዳንድ ጊዜ ሲበዛ ጓደኝነት ጥሩ ነው ወይ ከዛ ደግሞ ጓደኝነትና አብሮነትን ለማስለቅ እንዴው በጣም ቤስት ጓደኞች ናችሁ ይሄ ስላሰብኩኝ ነው ናችሁም ደሞና ከናንተ ተሞክሮ ብንወስድ ደስ ይለናል አይደል? እውነት ነው። ጓደኝነት ሲበዛ ቤተሰባዊነት ነው የሚሆነው። ሲበዛ አይደብርም። ወደስ ስኒ ከዛ ደሞ ጓደኝነት ይሁን ለየት ያለ ነገር ነው። ወደ ዝምድና ነው የሚሄደው ቶሎ ወደ ዝምድና ትዛመጃለሽ። ልብ ለልብ ስትተዋወቂ ደሞ ከዝምድናም በላይ ይሆናል። እና ጓደኝነት ይሁን ለዩ ነገር አለው። ጓደኛ ለመሆን መስፈርቴ ምንድነው እሷ የኔ ጓደኛ እንድትሆን ያደረጋት ነገር ምትዩ ከዛ አንቺም ትቀጠልሽ ለጓደኝነት መስፈርቴ ነው ግን የኔ ጓደኛ እንድትሆን ያደረጋት ነገር ብዬ ማስበው ማለት አንድ ላይ ልንዘልቅ ምን ይቻል ነው አንደርስታንድ ስለምንደራረግ ሳላወራም ስለምትረዳኝ በቃ ይሄኛው ነው አንደኛው እንትን እኔና እሷ ጓደኛ እንዴት ነው ሆነን ማለት ምንድን ነበር እንትኑ ምናምን ምለው ነገር ይላል ማለት እንደዚህ ስለሆነሽ ነው እንደዚህ ስለሆነሽ ነው አመለው ነገር ይላ ምክንያቱም ማንንም ሰው ፐርፌክት የለም ማለት ሁለት ሰው ማለት ከባድ ነው አይደለ ሁለት ማለት ሁለት የተለያየ አስተሳሰብ ሁለት የተለያየ ባህሪ ሁለት የተለያየ ፍላጎት እናምን ነውና ግን መቻቻል የሚባለው ነገር በዛ ውስጥ ስላለበት አንደርስታንድ መደራረግ ምናምን ስላለበት በዚህ ምክንያት ነው ይሄ ነው ምናምን አመለው ነገር ይላ በቃ ጓደኝነት ለምን ሆነች እንግዲህ ፈጣሪው ቆ የለኝ ምን ያወጣውት መስፈርት የለም እንደዚህ እንደዚህ ስለሆነሽ ነው ምለው ነገር የለም Nbc TikTok እንደዚህ አይነት ፕላትፎርም Nbc ማዘጋጀቱ Nbc TikTokን አይነት እንዲህ አይነት ፕሮግራሞች መኖራቸው በቴሌቪዥን ቻናል ደረጃ መኖር ምን ተሰማችሁ በጣም ደስ ይላል ያው በጣም አንድ ስቴፕም ከፍ ያደርጋል TikTokን ከዚህኛው ሚዲያ ጋር ማገናኘቱ በጣም አሪፍ ነው የሆነ በጣም አሪፍ ነው እንደ ቲቪ ደሞ መምጣቱ ቲክቶከሮችም ትንሽ አስተራራቸው ላይ ፎከስ አድርገው አንድ ስቴፕ ከፍ እንዲሉ ያደርጋቸዋል ሐላፊነትም ጭምር ነው ሐላፊነት ጭምር ነው ማለት እዚህ ማለት የኤንኤፍሲ ቲክቶክ ታብሎ ቲክቶከሮች ሲጋበዙ ሐላፊነትም ነው የሚጫነባቸውና የሚሰሩት ነገር ላይ ሃው ቱ የሚለውን ነገር በደንብ እኛ ማስበንበት ኤንኤፍሲ ቲክቶክንም በቴሌቪዥን ደረጃ ኤንኤፍሲ ሲመጣ በእናንተ በቲክቶክ ላይ ያላችሁትና ቴሌቪዥን ላይም ተከታታይ ያለውን ሁለቱንም ተመልካች ሊያስታርቅ የሚችል እንደ ድልድይ ሆኖ ሊያገለግል የሚችል አንድ የቴሌቪዥን ፕሮግራም ይዘጋጅ ብለን እንደገና ደግሞ በዚሁ ብዙ ምናቃቸው ቲክቶከሮችም መተው ጎብኝተውናል ዛሬ ደግሞ እናንተ በልዩ መልኩ ስለ አክብራችሁ ትናንት ተመርቃችሁ ከመረቃታችሁ ፕሮግራም ማግስት አክብራችሁን ደግሞ እንደዚህ ስለተገኛችሁ በጣም ነው እናመሰግናለን አይደል? አዎ በጣም እናመሰግናለን። በእኛም በNBC ተመልካቾችም ዘንድ እንደዚሁም ደግሞ በNBC ቲክቶክ በተለይ ደግሞ በይበልጥ እኛም አክብራችሁ ስለጠራችሁን በጣም እናመሰግናለን። እና ይሄን የመሰለ ሰርፕራይዝ አዘጋጅታችሁ ሰርፕራይዝ ላደረጋችሁን እዚህ መተን ያው ግራጁዌሽናችንን ያከበርነው ተቀበልናችሁ። እና በጣም እናመሰግናለን። ምናልባት ይቀራል የምትሉት ሀሳብ ማለት የምትፈልጉትም ነገር ካለ እንዲያው ድሉን እንስጣችሁ ዝርስ መምጣት ካልቀረ በእናንተ መሰል ቲክቶከሮችም ወይም ማለት የምትፈልጉትን ነገሮች እንደው አጠቃላይ ቴንክ ዩም ሊሆን ይችላል እዚህ ደረጃ ለደረሳችሁበትም ሊሆን ይችላል ሌላ ማሳብ ሊሆን ይችላል ማንሳት ትችላላችሁ። ያው አልহামዱሊላህ እየተባለ አንድ ስቴፕ ከፍ ይያልን ይመጣ ነው
የሆነ መንገድ አለ እሱ መንገድ በጣም ቢፈትንም ከዛ በኋላ ግን አሪፍ አሪፍ ይሆነን ያለውና ከዚህም በላይ ነገ ደሞ አሪፍ ይሆናል ከትላንት ያው ዛሬ ይሻላል ከዛሬ ደሞ ነገ ይበልጥ አሪፍ ይሆናል ስለዚህ ያው ከዛ በታች ግን ቤተሰቦቻችንን ነው እናመሰግን ምን ይችላል እኔ ቤተሰቦቼን እጅግ አድርጌ አመሰግናለሁ ስፔሻሊ እናቴ እና ወንድሜ ከዛ ሁሉም ቤተሰቦቼን አሁን ላይ ሁሉም ነው ሰፖርት የሚያደርገኝ ሁሉም ማለት ነው ከምንም በላይ የሚኮራባችሁ ሰው ማግኘት ማለት በጣም ደስ የሚል ነገር ነው እና እጅግ አድርጌ አመሰግናችኋለሁ በዙሪያ ያሉ ጓደኞቼን በሙሉ የማቃቸው ሰዎች በሙሉ እና ደግሞ ኢትዮጵያ ህዝብ ላለው ክብር ፍቅር እጅግ አድርጌ እናመሰግናለን ጀሪስ እኔ ያው መጀመሪያ ያው እግዚአብሔር ይመስገን ስለሁሉም ነገር እግዚአብሔር እናመሰግናለሁ ማለት እስካሁን የመጣንባቸው ጊዜያት ላይ ቀላል አይደሉም ዝም ብለ አሁን ማለት በኖርማል እናወራለና ምን አንድ ሰው ተምሮ ተመረቀ እንደዚህ ያረገ እዚህ ጋር ደረሰ ምናም ሲባልና ያሉት ነገሮች የሰው ፊት የሚወጣው ደስታው አይደለ ለሰው መታሳየው ተስፋን ስለሆነ ያለውን ነገር እንትን አይለምና ያን ሁሉ ነገር አሳልፈን ቻሌንጆችን ደስታዎችን ዝቅታ ከፍታ ነበረ ደስ ይላል ያስተምራል ምናም ነገር በዛው ውስጥ ሁሉ አልፈን እዚህ በመድረሳችን እግዚአብሔር ይመስገንና ከዛ ውጪ ግን ከዛ በታች ግን ሁሉንም በጥሩ በመጥፎም ከቱ በመጥፎም እንትን የሚልሰው ትምርት ይሆነሃል እንደገና ደግሞ አንተ እንድትገፋበትም ስለሚያደርግ በጥሩም በመጥፎም ከጎናችን ለነበሩ ሰዎች በሙሉ በሁለቱም በኩል በጣም ነው እናመሰግነው ቤተሰቦቻችን ያው ስፔሻል እንትን ቢኖራቸው ግን ሁሉም በቃ በጥሩም በመጥፎም ከጎናችን ለነበሩ ሰዎች በሙሉ በጣም እናመሰግናለን እኛም እናመሰግናለን ምስጋናችሁም ይድረሳቸው እንግዲህ በቀጣይ ደግሞ የተለያዩ ነገሮች የተለያዩ ስራዎችን ሰርታችሁ የምትፈልጉበት ቦታ ደግሞ ደርሳችሁ ደግሞ በሰፊው አይደለ ለነገናኝ የምችል ይሆናል ለሱ ፈጣሪ ይርዳል እናመሰግናለን አዎ ተመልካቾች እንግዲህ ስትመለከቱት የነበረው Nbc ቲክቶክ ነው ዛሬ እንግዲህ በልዩ ሁኔታ ተመረቀ የነበሩት ጄሪና ሃኒታ ጋና ከነሱ ጋር ነበርን በጣም ደስ የሚል ቆይታ ነበርን እናንተም እንደተዝናናችሁ እንደወደዳችሁ ተስፋ እናደርጋለን ሳምንት በሌላ ፕሮግራም እንገናኛለን ሞቅ አርገን እንዘጋዋለን እንሸኛችኋለን አይደል እስቲ በቅድሙ የወሎ ሙዚቃ ቫይራል ሆኖ አልሰማሁትም ባላችሁት ማለት ነው አንዴ አንዴ እንድዙር በለን እንድዙር ግራጁዌሽናቸውንም አዎ እንትኑ ሳይጠፋ ደባቡ ሳይቀዘቅስ እንደዚህ እንዳሉ ወደ ቤት እኛ ከዚሁ ግን ቀሪ ኤንኤምሲ ፕሮግራሞች ወደ እናንተ ይቀጥላሉ እኛ ግን በሙዚቃችን እንዘጋዋለን ማለት ነው የደረጃ ያቆ የደባ